ማለት ነው ቀናን በቀናት ሳምንታትን በሳምንታት ዘመናን በዘመናት የሚለውጥ እሱ ግን የማይለወጥ አልፈ ዘመናት የማልቀበት ፈጣሪ አዲስ አታ አዲስ ቀን ሰለጨመረልን በመህረትም ሰለደገፈን ከልባርገነና መሰግናለን ወዳጆቻችን ሁሌ ምን እንላለን ከፈጣሪ የራክስት መጣ ማመስገን ስታቆም ከጥበብ ሁሉ ትርቃለ ከጥበብ ሁሉ ስትርቀ ፈሪ ትሆናለ ያየው ሁሉ አንተን ሚንቅ ሚጎዳ ይመስልሃል ፈሪ ስትሆን ደግሞ ወደሬለሽ ጨካኝ ትሆናለ ለዚህ ነው የፈሪ ዱላ በጨካኔው የሚገለጸው ለዛ ጥበብ ከኛ እንዳትርቅ ፈሪና ጨካኝ እንዳንሆን የጥበብ ሁሉ መጀመሪያ የሆነውን ፈጣሪ እንፈራለን እኛ ያኔ የምንፈልገው ሁሉ የኛ ይሆናል ለምንፈልገውን የምናገኘው ስለቀደምን ሳይሆን ስለተፈቀደም ስለተፈቀደም ዱሺ ይሁን ያላችሁ ታሁን ይሁን ብለን መርቀናችኋል ወዳጆቻችን እኛም አሜን ብለን ተቀበለናል Comedia se do dirjo dana attention attention la dana connection do porta so gudo smet me anakaka dana connection no kafa kafa chawata yela la chawata ayo chachin asunu buzure comment taragalle subalo an manna ay mechatin baka ay molallat melo ya bora bet mindalkush tayallech man tikanallech eolle eolle aschalo na meron everyday no mele everyday wuchi no rat mibalut ah ene nante gin hullu gizezbe esti mech no ante qonqwana so indanga neti qonqwana so alem lai chalakum tilal min godelesh ila ago de qawrarra min godelesh esti mech no ante inde so inde mist izeny wote hinene kamarat minamin mitabalai mech no se anchi misgana bis አንቺ ባላሽበት ወጀት ሰባሪ ኤልባ ውሎ ይግባ እንጂ ነን አንቺ በማብራት ራት በልተን እናቃለ ሁሉ በሻማደ ሁሉ አባቴ የሌለው በስልኩ ፍላሽ ነው የሚበላው እና አንድ ጊዜ ይገርማልና ያው የልፋቱን ሳንገዴ ታይዞ ምነሱ ብዙ ነገሮች አሉ ባለፈው ያው ያለ ፈረጋችን ገመድ ይበጠስና ሊያስተካክል አንድ የልፋውን ድማችን ይወጣልና እና ጋጣሚ ተራችን ሰዓት ደርስና 8 ሰዓት ይለቀቃል ማለት ነው ወይኔ ሲያረጋጋ አረጋጋ ዘለቀሰ አመናው አመናው ታይ ዘንጣፍተናል ወገን ዋ አርማጨቻችን እንግዲህ ደስታም ቢጋሩት እጥብዮናል አዘነን ሲጋርስ ደሙ ቀንሳል ቀንሳል ያለ ነው ወዳጆቻችን እንግዲህ ያው አሁን በመላመት ይታወቃል እና ያው ፊታቸው ላይ ተለያየ ችግር ላገጠማቸው እንደ ብጉር ለመሳሰል ችግር እንግዲህ መፍትሄ አለኝ ያለ የባህል መድኃኒት ነገር ጀምር ያለው ነው እንዳውና ይሄዳሉ ሰዎች ምስኪን ነው ህዝቡ ደግሞ ሰው ያምናል እና ይመጣል እና እሺ ጌታዬ እኔ ያው እንደምታየኝ ፊቴ ኮብልስቶን መንገድ መስሏል ጅብዩ አለበት ጥሻ መስሏል ያው ቡጉር እንደዚህ ተጫውተውብኛል እና ምን ይሻለኛል ይላል ለሌት ገና አዛን ከመዓለቱ በፊት ከቅዳሴም በፊት ትነሳና በትኩስ ሽንት ፊትን ትታጠባለህ እሺ እሺ ጌታዬ እሺ ሙሉ ይደና ልጁ ከሆነ ጊዜ በኋላ ያው ሲመከር ምናምን ይሰማው በቃ ከዛ በኋላ ፍቲ አባባ ነው ፍክት ብለ አባባ ረት ብለ አባባ ነው ልጅ ከሳምንት በኋላ ፍቲ ባሰ ፈነዳርቶ ሌላ ታሪክ ላይ ሆኖ መጣ አረ በጣም ይገርማሉ ፋዘር ትልቅ ሰው አይደሉ ምን ነው ቢከበሩ በመጦሪያውት በመቅረቢያውት ምን አጠፋው ያው ኢንሻአላህ ፍቲ አባባ ነው የሚመስለው ብለውኝ እንዴት ነው ያው በቃ እንደዚህ ሆነ ፈነዳዳ አይደል ዝጋ አደ አበባ በየመስኩ እንደፈነዳ አይደል ተስማምን መዳንት ስላገኘ ነው አንዴ ደግሞ እሺ አንዴ ያው ሰው ደስታ አለ ሀዘን አለ ሰው ይሞታልና ሰው ልጅ ደግሞ ሰርጉ ብቻ አይደለም ለሰውም እንዲደምቅለት ይፈልጋልና አላቃሽ ይሄ ምን ሙሾ የሚደረድሩ አሉ ይጣራሉና ሰውየው ልጅ አርፎበት ነው ያው ልጅ ይባል እንጂ ሰውየው 50ዎቹን አጋምሷል ውጭ ሀገር ላይ ጭሚዎቹን ካሳለፈው በኋላ ሞቶ ነውና አባት ደግሞ ወደ 80 ተጠግቷል እድሜያቸው ባለጠጋ ናቸው እንግዲህ ያው የዚህ ልጅ ለቅሶ እንደ ሰርግ እንዲደምቅ ተፈልጓል ኦኬ
አጎቴ ተጠራ እስቲ ከተማ ላይ ያው አለች የተባለች አልጋሽ ታጋለ መጀመንት እድሜ ልክ ዝታለክ ስለኖርኩ እስቲ ዘና ተባለ ይዟት መጣ አልመጣሽ ነጠላዋን እያጣ አይ ዘንድሮማ አይ ምን ሆንታ ነው አራያለሽ መጀመሪያ ዝም ብለን አናለቅስም ቴስት አለ መጀመሪያ ቼክ እንደራረጋለን እስቲ አሁን ወንድ ልጅ ነው ሞተው ተገን የሆነ በትጋሻ ልጅ ነው ሞተው ወና አይ ነው ወንድ ልጅ ነው ሞተው እንዴት ነው የምታለቅሽው አላ ያኑ ዳገት ነው ሲመለሱ ገደ ያኑ ዳገት ነው ሲመለሱ ገደ ነው አልበዛም በበደል አይደል ልጅ እኔ ለላ ሲነኛ አለ አለኝ ንቀጥላለ ንቀጥ ያ የሩ ባለቤት የኔ ፋሶጌታ ያ የሩ ባለቤት የኔ ፋሶጌታ ልጅ የነጠከኝ አትበለኝ በርታን ልጅ አይ ልጅ አይ ልጅ እይ ስለ ንፋስ ቀጥልላለ ንፋስ ወናፋስ ትለጠለለ ያውንም ንፋስ ነፋስ ወናፋስ ያትለጠለለ አለርቦ ነገር ጉዳይ በቃ ይበቃል ይበቃል ጉዳይ ነው ስለው ነው አልሽው ይበቃል አንቺ ለማልቀስ አትሩም ማውን በዚህ ወቅት በጣም አራት ስንኝ ላይ ንፋስ አለ ስለዚህ ምን ይተበስ አላህ ንቃታል ሌላ ደሞ ንቃት መንፈስ አለ ሰው ምን ይተበስ ነው የምትለሰል አማለሽ ያስለቃሽ ሳይሆን ያረጋኝ ወራሽ ነው ንፋስ ነው ዘመደ አበዛሽ በጣም ጥሩ ጊዜ እያሳለፍን ነው የምንገኘው ደህና ኮኔክሽን እንደቀጠለ ይገኛል ወዳጆች እንግዲህ ጊዜ ህይወት ነው እያለን ነው ህይወቴ ነው የተፈጠረው አየር መዛባት በጣም ጥሩ ነው ዛፎች መትከላት ዋው ስሚ አጎቴ አንድ ቀን እሺ በጣም ከፍቶኛል ወደን ባርባር ብለውኛል ወይኔ ዓለም ተደፍቶኛል እሺ አጽናናኛል እሺ አጎቴ አሎ ሆድ ብሶታልና አንተ እኮ ማለት የወንዶች አውራ ጀግና ወንድ ሳይደፈር እሺ ሁሉን ይደፈርክ ወንድ ሳይደፈር ሁሉን ይደፈርክ እሺ የቆንጆች ጌታ ዋ ቆንጆ መታሰልፍ ወጣትነትን ዞር ብለቃኝ ወስት ያጎቴ አንተ እኮ ያኔ የጀግና አውራ ነበርክ ሴት ልጅ ከኋላ የሚከተል አንበሳ ነበርክ ዘርዬ አባብለኝ እንጂ አባባኝ አልኩኝ አባባኝ ያጣብን ማን ንገረኛል ያለኝ ንገረኛል አሁንም አለ ያጎቴ አንድ አጭር ዱላ አንድ ሬንጀር ቦቲ አንድ ረጅም ካቦር አሶ አራት መጋሻ ልጆ ይበቃል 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 ደርግም እንዳላስከፋኝም ማለት ዋው በረገራችን ለድሜ ጸጋ ነው በዚህ አንደራደርም ወዳጆች እድሜውን በአግባቡ የተጠቀመ ሰው ምንም አያፍርም በኮንፊደንስ ያብራር ለማንኛውም ወዳጆች ጊዜ ህይወት ነው አንዴ ካለፈ የማይመለስም ጭምር ነው በመሆኑም ጊዜ ማባከን ህይወቱን በከንቱ መክፋት ሲሆን በአንጻሩ ጊዜን በአግባቡ መጠቀም ህይወቱን በስርዓት መምራት የኑሮን ጣዕም ማወቅም ጭምር ነው ማጣጣምም ጭምር አዎ አድማጮቻችን በነገራችን ላይ ቢከፋንም ባይከፋንም ትዕግስት ያስፈልጋል ትዕግስት የደስታ ቁልፍ ስትሆን ጥድፊያ ግን የሐዘን ቁልፍ ናት ያለ ነው ወዳጆች ስለዚህ ረጋ ሰከን ማለት ያስፈልጋል እንደሚባለው ማለት ነው እና ከተለያዩ ሰዎች ጋር እንግዲህ እንደምውቀው ያለሽና አንዳንድ ፊሎሶፊ የሚወዱ ሰዎች አሉ አዎ እና ከመሬት ይነሱና ባይ ዘ ዌይ ፈጣሪ የለም ይሉሻል ዋ Yeah, I'm serious. ይሄንን እንመለህ ዋና መረጃ ይዤ ነው ምናምን በጣም ነፍስሽ እስኪወጣ ይከራከርሻል። ይሄን ጉዳይ ሬዲዮ ላይ ገብተን መነጋገር አለብን። ማሽ ልክጠረ ስንቴው እንደ እግዚአብሔር ፍቃድ ያው ልክስቲክ ሌላው ደግሞ ምንድነው? የታዘብኩት ነገር የኛ ህዝብ
ያው አበል ለምዷል ክፉኛ አበል ለምዷል እና እንዳጋጣሚ አንድ መስራ ቤት እንደ ሐላፊው ሊተከተረ ያው እንግዲህ ከቀደም አሰራር በመማር ያልሰራን እንዳልሰራ ወቅሰን የሰራን እንደሰራ አመወግሰን ምናልፍበት ፍራት ነው አለው ስለዚህ ያለ ጊዜ ያለ ስራ አበል መብላት የለም በስብሰባ በመናምን ያማ አበል መብላት የለም አልገብ ደማነዘር ምታረክ ሰትዩዋ መለማለት ፈልገ ነው ብላ ከወንበራ ተነሳ ያ አሁንም ቢሆን ሳዘረ አበላት ባይም ለምን አንበላ ያለን አንድ ማጽናኛ አበልን እዝንም ለግራክሉ አንቺ ሳትሰሪ አበል ጠየቅሽ ብትሰሪ ኖሮ ደምበልን ትጠይቅ ነበር ማለት ነው ደማ መነጽርሽ ምንድነው ያክለዋላት ዘጋ ደምበልም በመስታወቱ ነው ያማረው ብታት ሃይ ስኩል ነው ምሏት ሃይ ስኩል ለምን እንደምሏት ታውቃለሽ ፕላዝማ ይመስላል ሃይ ስኩል ላይ ወደሳት መጣ ፕላዝማ የሷን ግላስ ይመስላልና አርማጨቻችን አሪፍ ጊዜ ያሳለፍን ነው መንገኛው ደስታ ለርሶ ይሁን ይያለን ነው መንገኛው ወዳጆቻችን እንግዲህ ይወታጨርናት ያለን ነው አይደለ ዛሬን እንጂ ነገ ሰለመኖራችን እርግጠኛ መሆን አንችልም ወዳጆች ስለዚህ ዛሬን መልካም እናስብ ለሌሎች መልካም እናደርግ በሙሉ ልብ መነመን እንላለን ሰላለን ነገር እናመስግን ሰውና ንበድል ትግስተኛ ኑን ለማንም ሰለክፉ ፈንታ ክፉ አንመልስ በሰው ሁሉ ፊት መልካም ይሆነው እናስብ ያኔ መልካም ይሆነው የኛ ይሆናል የኛ ይሆናል ርሽየ ዋ አሪፍ ጊዜ እንግዲህ ያው መላመቶች አሉ ውስጥ ጄን ባላኝ ስለዋጋው ዘሬየ ደሞዝ ለውጣዱ ለደሪ ደስ ነው ብር ላክል ነው አጎቴ ውስጥ ግሬም ባላኝ መንገር ልትር ነው አዲስ ቦታ ልትረክጥ ነው አጎቴ ጀርባይን ባላኝ ስል ወጥረ ከክላ የተበላው ላይ ታከ አለት ነው ወዳጆቻችን አሪፍ ጊዜ በድጋሚ አቀራራቅ ብርብለናል ወዳጆቻችን በነገራችን ላይ እኛ ሰፈር አካባቢ ያው ወጣቱን ጥሩ ውጤት የሚያበቁ ኮሌጆች ዩኒቨርሲቲዎች እንዳሉ ሁሉ ወጣቱን ደሞ ደበቅ አርጎ የሚያስቆሙ ደበቅ አርጎ ሽሻሽን ማሽሽሽን የሚያስነፉ ቤቶች አይጠፉም እና እንዳጋጣሚ የኛ አካባቢ አስተዳደር ይቀየርና ሸበላው አጎቴ ይተካል ማለትና አሜን እና ያጎቴ ሲመጣ አንድ መጋረጃ ቤት አለ ኦኬ መጋረጃ ቤቱ ፌክ ነው ኦኬ ፊላፊት መጋረጃ የተወሰን ይሰቀላል ከኋላ ጫት ቤት ሺሻ ቤት የተለያየ ነገር እና አጎቴ እንደመጣ ሄ ሪፖርት ይደርሰዋል ቶት ቶት አልዘጋም እኔ ፊላፊት አጀ አልባም እኔ በማገኘው መንገድ አገኘው አለ አለ ግብር ደረሰ ኦኬ 500 ሺህ ብር ሰውየው ወይኔ ሰውየው በዛው ፕሬሸር ያዘው ምናምን ስኳሩ ምናምን በቃ ሄደ ሰውየው እየተገፋ በሰው ተደ ጌታ ምን አጥፍቼ ነው እሺ እይ ማጣ አጅረ መጋረጃ ቤት ፍላፊት መጋረጃ ከዋላ ብዙ ታሪክ እንዴት ነው ምን አዲስ ነገር አለ ሰው እንዴት ነው መጋረጃ ይገዛል አዎ ምን አጥፍቼ ነው መስማቶ ሽብርኔ ላይ ገበሮ ምን አርጌ ነው ሲል ቃላል ነው በመጀመሪያ 50 ሺህ ብር ነው ግብር አንተ ላይ መጣው 50 ሺህ ብር ተከፍላለ ሱን ፊላፊት በቴን ሸጥክበት መጋረጃ ነገድክበት ነው የጋራው 400 ሺህ ብር 450 ሺህ ብር ምንድን ነው ሲል እሱ የወጣቱን አይን ጋረድክበት አለ ሶ በሱስ በሽሻ አመሉ ተቃይሮ እንደ ውሻ ለከነው ባርጋሩን ጥሎ ቀንና ማታ የነከሰ አምባሻ ለአንተ ሲልንጣ እንደ መሸሻ ባል እንደ ማንኛውም አባሻ ተካፍላለች መሸሻ ብሎ 500 ሺህ ዘው ባቶ እንግዲህ ይቀጣ ይቀጣ አዎ ወጣቱ ለፍሬንድ ይበቃ እንግዲህ እንደዚህ አይነት ነገሮች ሊወገዱ ሊቀሩ ሊጸዱ ይገባል ማለት ነው የወዳጅ ምክር ነው ወዳጆቻችን ዳና ኮኔክሽን ዳሁንም እንደቀጠለ ይገኛል እንግዲህ ፕሮግራማችን እንደቀጠለ ነው አሁንም ማለት ነው ባለንበት አካባቢ ላይ ደስታ መፍጠር ከፈለግን መጀመሪያ ራሳችን ደስተኛ መሆን
መሆን አለብን አይደለም የኛ ደስታ የሌሎችን ጥቅም አለመንካቱን እርግጠኛ መሆንም አለብን እነት ነው እኛ ከተደሰተን ሌሎችን ማስደሰት እንችላለን ወዳጆች ሰዎች በችግር ውስጥ በሆኑ ሰዓት በመንችለው ሁሉ ከጎናቸው በመሆን ለመርዳትን ሞክር መርዳት ባንችል እንኳን በሐሳብና በሞራል እናግዛቸው በምንም አይነት መንገድ ለሰዎች ለመدرس እንሞክር ከዛ የምናገኘው ደስታ እጅግ ሲበዛልን እናያለን በዚህም የገኘው ደስታ ከሁሉም የላቀ ነው የተባለ ነው እነት ነው ልጅ እንግዲህ ደስታ ሲጠራ እንግዲህ ሀዘንም ከችላል አንዳንዴ ጥቃ ሰጥ የሚሰማይ ስሜት ስልክሽ ቢጣፋ የሚሰማይ ስሜት መኪና ካለልም ራስሽን ታጠፊያለሽ እና ሴትዮዋ ባለፈውኛ ሰፈር ቀላል ነበረም ለምር ነው እና ላዳይዛ መኪናዋን ሰፈር ለሰፈር ትፈልጓለች እና እሺ እናት ምንድነው የምትፈልዩ ይሄን ሰፈር አራት የዞርሹ በላዳ ምን ሆነሽ ነው ስትባል መቼም ጠፍታ አይሆንም ያቆምኩበት ጠፍቶኝ ነው አለችና ተቃሲ ጣፋ በጣም ሰዎች ይደነግጣሉና አዲስ ቪት ስጥላ ነው ተሰቆባት ማለት ነውና ካቆመችበት እየተሰረቀ ነው ለማንኛውም ጠንቀቅበሉ ለማለት ነው አንዱ አንደዚህ ግርግር ያለበት አካባቢ እሺ የዳይመንድ ቀለበት እንግዲህ ቦይፍሬንዷ ያረጋላት ይጣፋል እሺና በጣም ሀብታም ናት ውሸቱ ጋር ነው ያረኩት ያውን አርጊው ነበር ማን ያውን ለቀብኝ ወይ ምናምን ያለ ዞር ዞርስ እናቱ ምን ትለሽ ነው አላጎት እንደገባ ይሁን ዳይመንድ ቀለበት ነበርኝ ጣልኩት ምን አልሽ ዳይመንድ ማለት በእኛ ሲጣ አልማዝ ማለት ነው ያው እንደዛ ነው የሚባለው መሰለኛ አልማዝ ነገር ነው ጣልኩት እናቴ ስንት ያወጣል በግምት 1.5 ምናምን ያወጣል እናቴ ሁለት መኝታ ጣልኳት ኮንዶሚኒየም ጣልኳት ከሳብ ሰው ቁጭ አለ አቀለጠው ሰፈሩ አይዟችሁ ተረጋጉ ሰው ምናምን ተሰበሰበ ምንድን ነው ጣለችው ምን ጠፍቶባት ነው ሲል አባቴ ቤቷ ጠፍቶባት ነው ቤቷን የሚያቃላል በቃ አትጣሉ ምን ሊፈልግ ነው ዛሬ ወልፈት ይያሎ ያገኘ ካለ የቤት ቁጥር 12 ብሎ ጋር አትላለቶ ቢሰጠኝ ወረታውን ከነወሬው ከፍላለሁ ለማለት ነው ብዙ ቁልፍ ነው ጣልኩት ድርሽ ዛሬ አዎ የማኪናው አለ የካዝናው አለ የቢሮ ቁልፍ አለ የሰራተኞች እንዳለ መልበሻ ክፍል ሁሉ ነው የሚቆጣጠረ ኮንጎንም ማንተን እንደምትጠብቀው አዘዲ አው እንግዲህ ያው ሰዎች በተለያየ አጋጣሚ ይሸወዳሉና ቀላል አብታም እንሆናለን ሾርት ከት መንገድና ቀላል ባሉ ሰዎች እንግዲህ እናደርጋለን ባሉ ሰዎች ይሸወዳሉ አጎቴ በጣም ከፍቶት መጣባለሁ ምን ነው አጎቴ ስል ታው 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 ፈውስ ባንተ ላይ ይሆናል ሰላም በቤት ወርዳል ብሎ አንድ ሊትር ውሃ አንድ ሺህ ብር ገዛዋል ወይ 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 ምን አስባ ያው ያብት ጉዞ ጀምራለሁ ብዬ ብልጽግና ይታየኛል ብዬ ያለኝ ቆጫልና እና አሁን ሀብታም አትሆንም ማለት ነው እንዴት ነው ማለት ነው ሀብታም እንደመሆን ያወቁትማ አንድ ሊትር ውሃ በአንድ ሺህ ብር ጠጣው ቀንዋል ከዚህ በላይ ሀብት ከየት ይመጣል ምን ልልሽ ፈልጌ ነው ሰላም ባንጅ ላይ ዋው አርማጮቻችን እንግዲህ በጣም ቆንጆ ጊዜ ያሳለፈን ነው ምን ገኘው የተለያዩ ኮመንቶች እየደረሱሽ አይደለ ሀ አለ ማድሪክ ያው ቀደም የከተማችን ከንቲባ ያው ሄዱ ፈተነው ነበር የሚለው ነገር አውርተናልና ማድሪክ የተፈተንክ ከጓደኛክ መልስ ስትቀደ ታኪ አይቶ ኮዳንተ ሲመጣ ታኪ በጣም ሆኖ ማደንቅ አቀፋር ጎን እንዴት እንደምወድ ትለዋለ ደስ ይላል አና መሰግናለን በጣም ወዳጆቻችን እንግዲህ ፕሮግራማችን ይሄንን ይመስል ነበር ወዳጆች እንደነ ደነ ደነ አድራለ ማሳ ወነጃሱን አልማጨቻችን ሰላም ሰላም እንዴት ናችሁ ሄዳና ኮኔክሽን ነው ብርዱን ተገናርገን እንሰማለን እና ሳማኪያ የበተን ልንገርሽ ገመና ድርሽዬ ገዛ ሁሉሽንም ሳሙና አንዱን ሳልጠቀም ረፈደ በኔ አተረፈ የነገደ ድርሽ አምሮበት አልተኳኩላ ቁልዬ ዘዶ አፈር መስላለች ቸኩላ መተናል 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 ሰላም ጤና ይስጥልን ብለናል ሰላም ሰላም ጤና ይስጥልን ብለናል ብንቆሽሽ ብንዘነጥ ማን ይቃወመናል ድርሽ ያትከልኪኛ
አንድነት ለናገር ይቻላል ማንንም አይገዛንም ከፍቅራችን በቃ አንዲ ወምጅቱ ለምን አይሳቀም በደም ብኖ አምሳቁ እሺ ዋ አሪፍ ጊዜ ከኛ ጋር እሺ ጨዋታ ይጀምር ይጀምር እንዴት ነው እናስካካ እናስካካለን አጉቴ አሁን ሆቴል ቤት ከፍሎ ሲጠቀም ማለት ነው ያሉት ባህሪዎች አሉ አቃቂር ያወጣል ምናምን ያው ገና ውሃ ምናምን ገና አዞ ሲከፈትለት ምናምን ብርጭቆ ነው ያሸትና ምንድነው ቤቱ እንዳለ ውሻውሻ ነው ምለው ብርጭቆ ውሻውሻ ይላል አላፊ አረክ ይቅርታ ይቅርታ ይቀየራል ድምጽ ማሰማት አያስፈልግም ምንም ችግር የለውም ይቀየራል የምትበሉትም ነገር ካለ ምንም ችግር የለም ዛሬ በኔ ግብዣ ነው ለምንዶአለች ይናገር አጎት ኦኬ ረብሻ ዋራና በቃ ሄዶ መጀመሪያ ጓ ነው ምለው ብርጭቆ ውሻውሻ ይላል ምናምን ብሎ ይደነግጣል ያ ኢሜጅ እንዳይበላሽ በነጻ ተስቅ አርጎ በልቶ ወደ ቤቱ ሄዳል ደፋ ካሹ አንድ ሁለት ቀን እቺን ነገር ከሱ ጋር አሳልፋለችና እሺ አንዴ አጎቴ ቤት እስቲ አዋ ተጣኛል ካሹ እሺ ብሎ አጎቴ በብርጭቆ ቀርቶ ሰጠውና ካሹ አሸተተ ብርጭቆ ሻውሻ ይላል አጎቴ ነው አይዞ አይነክስም ለማዳ ነው ለተጣ ለባላ ለላብላ አይዞ ለማዳ ነው ነገር አንዳንድ እንደዚህ አይነት መልሶች ይሰጣል አንድ ጊዜ ደግሞ ለባላ ፕሮግራም ተዘጋጀና ያው የቴሌቪዥን ፕሮግራም ነውና የት ቢሆን ጥሩ ነው ዮሐና ፍሳሽ አላፊ ቤት ሌላ ታሪክ ላይ ከዛ ያው ኢንተርቪው ጀምራል በመጀመሪያ እንኳን ለብራሃነ ተሰየው በሰላም አደረ አመሰግናለሁ እንኳን አብሮ አደረሰን እንግዲህ እሺ እንግዲህ ያው የውሃና ፍሳሽ ኃላፊ ነው ምን ይሰማውታል ያው እንግዲህ ታውቃላችሁ እኔ ወደ 18 አመት በስልጣን ላይ ቆይቻለሁ እኔ በስልጣን በነበርኩበት ወቅት አንድም ቀን ውሃ ጠፍታታል አንድም ቀን ውሃ ጠፍታታል እንደዚህ ይቅርታ የኔ ጌታ ግን አሁን ራሱ ቤቶት ውሃ የለም ውሃ የለችም እና እንዴት ነሽ እኮ ነበርኩሽ አሁን 18 አመት ብሉ ጠፍቶ አቅም በየሻለው ጠፍታታ አቅም አሁን 18 አመት ሞላት ጥጋባ ጥጋብ ነው ልባበታል ምክር አትሰማ ሰው ምላት ነገር አትሰማ እና ስለ ጎረቤት አንድ መብራቱ ምላለ ከሱ ጋር ከታያዛ ከተፈች ግንቦት ልደታ ወሯ ነው አለ አላ ለኢትዮጵያ ህዝብ የሚሰጡት መልስ ይሄ ነው ስለዚህ መልሱንማ በደንብ ደግሰን ሜካፑንም ሙሉ ንግግሩንም እንደውም ወጫችንን ያሸፈንልን ኢቢሲ ነው ኢቢሲና ማሰግናለሁ በዛ ቀጣይ እኛ ኢትዮጵያነት ዝም አላልንም ዝም ብለን አልዳርናቸው በመልስ ነው ብለዋል እና አንዳንድ ጊዜ ያው ተጋብተው እንደጠፉ አውቃችሁ እናንተም ያው ቅልቅል ጥራቸው ለማለት ነው ልክ ነው ብቻ ማብራቱን ያየ እጠቁመን ዋም ማብራው ስለምትሆን እጠቁመን እኛም ምንዘን እናመጣለን ወራጆቻችን እንግዲህ በነገራችን ላይ ስለ ውሃና ስለ መብራት ሲነሳ ዲክስ ሁሉ ይጨናነቀብናል ያው ችግርን ካወራን ብዙ ነው ወዳጅ አይደለ እንዴ እንጽናናለን ባለን ነገር ለዛ ፈታ በሉልን እንግዲህ አንዳንድ ቦታ መብራት ጠፍቶ ሬዲዮ ልትሰሙላል መብራት ያው እንደሚታወቀው በፈረቃ ነው እሰማችሁ አሰሙላል ሰማ እኛ ቀድም ስለሰማን እንድነግራለን አባቴ ያው በፈረቃ ጎን ሰነባብቷል አንድ ጊዜ ኤሌክትሪክ ይዞት አጎቴ ለቅርቡ ማለት ነው በፈረቃ ከሆነ በኋላ እና የተንጨረጨረ ምናምን አረ ደውሉ አትፉታቱ ደውሉ ወይ መብራት አደውል ምናምን ሲባል እንዳትደውል ዛሬ ቀናችን ነው አረ ደግሞ በዚህ ሰበብ ሳምንት ይጠፋል አገባኝ እንዳትደውል ዛሬ ቀናችን ነው የተንቀጠቀጠ ከሆነ ኤሌክትሪክ ሰፈራችን እንዳትናገር አልናገር ዋ አርማጮቻችን ቆንጆ ጊዜ ደና ኮኔክሽን ነው ከፍ ይበል ጨዋታ ከፍ ይላል ጨዋታ አድርሽዬ እንግዲህ እናት ሆድ ዥንጉርጉር ነው ይባላል አንዴ ቀይ ትወልዳለች ማማ ዘርስቶ ማቺዝ ዘብራ ብሏልና አንዳንድ ጊዜ ቀይ ልጅ ትወልድና አንዳንዴ ደግሞ ማይገናኝ ጥቁር ልጅ ትወልዳለች እና
ልጆች ይጠይቃሉ እኔ እንዴት ተቆርኩ እሱ እንዴት ካለ አይነት ጥያቄ ይጠይቃል አዎ እና ደግሞ በርግዝና ወቅት ላይ የምትጃቸው የምትነካያቸው የምትመገቢያቸው ነገሮች ልጅ ካለር ኢፌክት አላቸው ተብሎ ይታመናልና ያው ሰተይቷ ቀዩ ልጅ ስትወልድ መጀመሪያ ያው መጀመሪያ እናት አባተ ቤት ነው ቢጥለን ወለድኩት ታቃለ ቢጥለን ሰወልድ በቃ ቤት ውስጥ ጠቅላይ ሚኒስተር በለኝ አዛዥ ነኝ ነኝ ጠቅላይ ነኝ ነኝ እግሬን ሰቅዬ ፍሩትስ በላን ሙሉ ባንድጄ ሙዝ ባንድጄ ብርቱካን እና ልጅ ላይ ቃላ ነው ከስርሻንቆ እኔስ ለምን ጠቆርኩ ያው እሱን ስወልድ ነግሬሃለሁ ጠቅላይ ነበርኩ አንተን ስወልድ ግን ጠንቋይ ነበርኩ ዘበና ይዤ ነው ሙሉ አለች በቃኝ እጄ ቀጠማ በግራ እጄ ጀበና ይዤ ነበረ አንተን እርጉዝ እያሉ ለዛ ነው የጠቆርኩ እና እኔ ግን ለምንድን ነው ቃላ ያልኩት ከኛ ቤተሰብ ላይ የብርቱካን ዘመን ላይ ዋናው ለማንኛውም በጣል በሰላምና በጤና መወለዳችን ነው መወለዱ አንዳንዴ በነገራችን ላይ በጣም ያው ብዙ ሰዎች በሲዞር እንደሆነ ትንሽ ወንድ እስቲ ወንድ ነው ተወልጆ ወይ ምናምን ነገር ይለዋል ዝም ብለህ በቃ ወንድ ካላት በነገራችን ላይ ሴት ነው ተወልጆ ምናምን ላላት አዎ ሀፒ ይሆናሉ ግን ፈጣሪ መቼም ጤነኛ ልጅ ይስጥ እንጂ ልጅ አይጥ ልጅ በባህሪው ደግሞ ሲወለድ ሰርፕራይዝ ያደርግሽ ነው ደስ ይለው ራሱ አዎ እና ደስ ይላል ለማንኛውም ጨዋታችን ይቀጥላል ባለፈው ደግሞ እንደዚሁ ካጎቴ ጋር እየተጫወተን እንትን ነበር አንድ መግለጫ ይሰጥ ነበር ስልጣናቸውን ያላግባብ የተጠቀሙ ባለ ስልጣኖች ከስልጣን እነሳሉ ተብሎ እንግዲህ ጋዜጠኛ ተሰብስቦ ኢንተርቪው ሊያደርግ ያው የሚመለከተው ቢሮ በር ላይ ቆሞ እየጠበቀ ነው ከፈተ ተገባ ምናምን ሱፍ ለበሰ ቀብራራ ሰው ነበር እሺ ጌታዬ አንዳንድ መረጃዎች ለማወቅ ነው ይቻላል ይቻላል ኮንቲኑ ታይቅስታል ስልጣናቸውን በአግባቡ ያልተጠቀሙ እንዲሁም በሙስና ወንጀል የተጠረጠሩ ባለስልጣኖች ከስልጣናቸው ይነሳሉ እየተባለ ነው ይሄንን ምን ይላል አዎ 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 ልክ ነው ይነሳል ምንም የሚቀር ነገር አይደለም አዳሜ እዚህ ባላለች ሁላት እነሳለች አብራ የተቀመጠች ሁላት ቀድም ይነሳል ሁሉም ነገር ይነሳል በዚህ ወቅት የልማት ሰዓት ነው የድገት ሰዓት ነው ወደፊት ምንናይበት ሰዓት ነው ምንጭበረበርበት ወቅት ላይ ይነሳል ሁሉም ነገር ይነሳል በጣም እናመሰግናለን እየጻፈ ነው ጋር በጣም እናመሰግናለን የርሱ የሥራ ድርሻ ምንድን ነው ሴት ፎቶግራፈር ነኝ እዚህ ፓርላማ ላይ ምጥረል ሁሉ ልጅም ትነሻለሽ አባት ፎቶግራፍ ነው ግን ምትነሳው አዎ እና አንዳንድ ጊዜ እንደዚህ አይነት ነገሮች ይገጥማሉ ሰዎች ያለማ በጣም የፓርላማ ሞዳቸው ፎቶዎች አሉ እንቅልፍ ላይ ተነሷቸው የእናንተኑ ለታማረቸው አዎ እና በዚህ በመመዝበርና በሙስና ወንጀል መጠርጠር ጋር ተያያዘ አጎቴ ግን የኢትዮጵያ ወንጀለኛ መቅጫ ስለሌቦች ምን ይላል ይጠፈንጋል ምን ጥያቃለ አንድ ደሙ ይያስራል ይጠፈንጋል አስፈላጊ ሆነ ሌላ ታሪክ ላይ ትገባለ ደሙ አይ ይከብዳል 50 ሺህ በሰርቅ ምን ደረ አረ ያሰብከው ነገር ካለ ረፍ ይጠፈንጋል 100 ሺህ በሰርቅስ ነገርኩ ይጠፈንጓል አልኩ ያስራዋል አልኩ በቃ ከሰረክ ትታሰራለ 100 ሺህ ትንሽ አሰብኩና አገራችንም ያለችበትን ሁኔታ አሰብኩና 100 ሚሊዮን በሰርቅስ አልኩ ጡረታ ትወጣለ ዘሪ ሲጀመር አፍሪካ ውስጥ የችርቻሮ እንጂ የጅምላ ህግ የለም በጅምላ ካነሳ ጡረታ ትወጣለህ ስለዚህ ለዋለው አባቴ አንተ 100 ሚሊዮን ያነሳቀን እኔን እንደ አዲስ ክርስትና ታነሳኛለህ ክርስትና አባቴ ተነላለ እና ለክ ነው ሌላ ታሪክ ላይ እንገባለን ብሎኛልና ዋው አርማጨታችን እንግዲህ ለማታይ ቀልጭ ለመልማሉ አ ረደስታይሉችን እንጠፈርጋለን እያለመሰሳለን እንጂ ዋው አርማጨታችን ቆንጆ ጊዜ የበተሰፖ የባንክ ሂሳብ ደብተር ነው ደስቶ ጊዜ ወቀና ያላገኝ ማዚ ስቀላለው እንዴት ነው እዛ ደጅ ያለው ትላለ ያው ደጅ ያለው መቼም የሰው ልጅ ከበላት ያለ ከተጣ ብዙ ነገር ያጣዋል ከዛ ውስጥ ነው መስቀል ትቀልጂና አንዳንድ ሰው አልስቅላል በነገራችን ላይ ተጋብዘው የመጡትንና የሰው ቢራ የሚጠጡትን ቀልዶ አይመለከቱም እኛው ቀልዶ አይጠጣ
በጣም ያስቀኝ ልጅ ገርማ አንተ እንደዚህ ልጅ ምቀልዳል አልተጋበዝኩም ይያለ አባቴ መች በራስ ነው እየጠጣለው ፈታበል ቀልድ ከኔ ነው ሳቁ ካንተ ነው እንዴ ይገርማ አንዴ ነው እንግዲህ አርማጮቻችን በዚህ ኢንቨስትመንት ላይ ሟለሳቃችንን ሟለጫታችንን ለወገናችን ፓስ ያረግን ይሄው እዚህ ጋር 63-21 ላይ ማየት ይቻላል እየተመሰከረ አትራፊ ሆነናል ወዳጆች ኑሮ ማስጨነቁ እና ከመግባቷ ከሆነ ወራት በፊቱላ ሰርጀሪ እንደተሰራች ምናምን ፊቷንላ ሰርጀሪ እንደተሰራች ነው የሚነገረውና ይሄ ፕላስቲክ ሰርጀሪ ለውበት ማለት ነው እና እንዳልኩሽ በጣም በቅብጣት ያደገች ልጅ ናት መጨረሻ ላይ ያው ለወይኒ ቤቱ ገብታ እንትን እየሰጠች ነው መግለጫና ያው እንዲለቋት ያለ መረጃ እየሰጠች ነው ያው በመጀመሪያ እኔ ገና ከ8ኛ ክፍል ወረቀቴ ትራንስክሪፕት 9ኛ 10ኛ ክፍል ጀምሮ ፌክ ነበር ይገርማል ፌክ ነበር ያው አባረሩኝ ትምህርት ተውኩኝ ከዛ ትንሽ ጊዜ ዱባይ ኢትዮጵያ ቻይና ያልኩ ተመላለስኩ ከዛም ያው ትንሽ ኑሮ ምናምን እንደፈለኩት ስላልሆነልኝ አንዳንድ ስራ ጀመርኩኝ ያው በዲግሪ ዲግሪም ያው ፌክ ስለነበረ አባረሩኝ ከስራ በጣም ያሳዝናል በመጨረሻ እናንተ ስትይዙኝ ያው በፌክ ዶላር ነበረ አሁን ይሄን እንደምታየኝ ወይኒ ቤት በፌክ ገብቻለሁ ስለዚህ ምን ይሁን ያው በመጨረሻም ላስት ታይም ከመግባቴ በፊት ፊቴ ፕላስቲክ ሰርጅን ነው የምታየው ፊቴ ስለዚህ ያው እኔ ራሴ ፌክ መሆኔን አውቃችሁ እንድትለቁኝ ነው ኦ ኦ እኔ ልፈታሽ አልችልም ከፈለገ ባልሽ ይፍታሻል ከተንኮለኛ ሰው መጨረሻው ደሞ ምን እንደሆነ ታቃለሽ አካፋና ዶማም ይደብቅ ሰው ወይኔ መጨረሻ የጸረ ልማት ኃይል ማለት እሱ ነው እና ልጁ ቃምባል ነው ጠዋት ስራ አካፋና ዶማውን ይዞ ወጥቶ ይቆማል እሺ ከጓደኛው ጋር ይጣላል ሰው ተንኮለኛ ነው እንዳልኩሽ አካፋና ዶማውን ድብቅ ልጁ ጨርቁን ጥሎ ፖሊስ ጣቢያ ሄደ እሺ ያው ኮማንደረኛ ቁስምታ እሺ ሸበላው ምን ሆነ መጣ ደግሞ ዛሬ ይኸው በቃ ስራ ብየውት እጅ እነሱ አካፋና ዶማውን ድብቁ ምናምን እሺ በቃ ስራ መስራት አልቻልኩም ስለዚህ እኛ ምን እናድርግ በቃ እናንተ ወጣችሁ ይህን አካፋና ዶማውን ፈልጋችሁ እንድታመጡልኝ ነው አይደለም ያንተን ዶማ ፖሊስ አይደለም ያንተን አካፋ ጌታቸው አሳፋንም ማዛልቻል በዚህ ነን በቃ አይብሉ አልማቾቻችን ደና ኮኔክሽን ነው አመትዝናናባቸውን ጊዜያቶች እንዲፏ በተነብላችሁ በእኛ ስትዝናኑ ጊዜ ማባከን አይባልም ባይሆን እድሜ ምንጨምርበት ነው አደለ ለዘርማጮቻችን ይሄ ዳና ኮኔክሽን ነው ደስታ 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 የሚሸቱ ጨዋታዎችን ነው የምናወራው የመልካምነት ቀመርን ተለማመዱ ብለናል ፍቅር መስጠት ነው ሰዎችን ማክበር ነው መልካም ስንሆን ደስታ በህይወታችን ውስጥ ደረብን ማለት ነው አደለ በነገራችን ላይ ሰውነታችንን ለማዝናናት የተጻፉ መጽሐፍትን በተደጋጋሚ ብናነባቸው መልካም ነው ቀድም አንዳንድ መረጃዎችን ያየው ነበርና በተለይ አስቸጋሪ ሁኔታዎች ውስጥ ስንሆን ወይም ደግሞ አስቸጋሪ ሁኔታ ሲያጋጥሙን ዘና እንበል አንረበሽ እየተባለ ነው መቼም ህይወት ከውጥረት ነፃ ሆና አታቀም
ለዛ የምትዝናኑበት ወይም ደግሞ ፈታ የምትሉበትን ሁኔታዎች መምረጥ አለባችሁ አንዳንዴ ኮሶ ሚዝናናበትን ነገር አያቀውም አይደለ ለዛ ትክክለኛውን ይሄን ሊያዝናና የሚሽለው ነገር ምንድነው ብሎ ራስን በደንብ ማወቅ ያስፈልጋል ምክንያቱም አሰጋሪ ሁኔታዎች ሲያጋጥሙ ልንረሳበት ምንችልበት መንገድም ስለሆነ ማለት ነው ለማንኛውም አትረበሽ ወዳጆቻችን ስለነገ ትጨነቃለህ ስለነገ ማይጨነቃለህ እንዴ አይደለ ሐሳብ የሌለበት ወጣቱን ይበላል ስለዚህ ማለት ማለት ይችላል እንዴ ማኪ ዋ ነገ ለራስ ይጨነቃልና ለነገ አትጨነቁ ይባላል አይ በጣም የሚመቸኝ አባባሎች ይሻሉ ለምሳሌ ብዙ ጊዜ ዋይፋይ የሚያበዙ ባሎች እሺ ዋይፋይ የራስዋት ነው አይደል እንዴ አዎ አዎ ግዴታ ነው ስለዚህ ትኩረት ለሚሰጠው ትኩረት አይደል አዎ ግዴታ ነው ወዳጆቻችን እንግዲህ በህይወታችን ሁለት አስፈላጊ ቀናቶች አሉ እሺ አንደኛው የተወለድንበት ቀን ነው ለሁለተኛው እስቲ ባንተ እይታ ያው ምን ሞትበት ይሁን ወይኔ አይደለም ከሞትም በኋላ ምን አለ ዘዲ መንገዳችንን አላማችንን የጀመርንበት ቀን ነው ኦኬ አይደለ እኚ ቀናቶች በፍጹም ማን ስራ የጀመርክበትን ቀን ትረሳለህ አረሳም አዎ ለዛ የተወለድክበትንም ቀን አትረሳም አይደለም ወዳጅ ለማንኛውም በህይወት ውስጥ ብዙ ነገር አለ ውድቀትን አንፍራ ውድቀትን ለመደበቅ ጉልበታችንን ማባከን ማያስፈልግም ከውድቀታችን ተምረን ወደ ቀጣይ ፈተናዎች እንቀጥል ውድቀት መጥፎ ነገር አይደለም ካልወደቀን ደግሞ ወደፊት መራመድ አንችልም አያለን ነው አርማጮቻችን ነገር ሲቆሰቁሰን ልንነድ ነው በቃ ማለታለብን ይያለን ነው አሪፍ ጊዜ ከኛ ጋር ጥቂት ደቂቃዎች አሉ ትኛም ጨዋታዎች መርሲ ማፈቀች አዎ መርሲ ብዙ ሰዎች ያቋተም እና ማናት መርሲ ባላልና እንዴት ነው መርሲ እናስተዋውቃት መርሲ ያ መርሲ አለም ላፍቀኛለች በነገራችን መርሲ ያ መርሲ ማለት ኤክሴ ናት በዚያ አጣሚ ጨጓራዬ ስለላጠች ይመቀለል ጀምረ ነው በሰሞን ካምደት ተመልሽ አዎ ማለት ያው በጣም ቀበጥ ማተ ቤት አከባቢ ላስተዋውቃት ይጃት መጥቼ አጎቴ ጸባ እንዴት ነው ወይ ወይ በጣም ምርጥ ልጅ ናት አጎቴ እራሷ ትናገራለች እሺ hello everybody what's up አለች ሲገባገና እሺ ነቆንጆ በጣም በነገራችን ላይ የቦሌ ልጅ ናት ያሽቃብጪ ሌላ ታሪክ ውስጥ አስገብጪ ያመጣው ራስ እንዴ አከብራታ አጎቴ ዘራ ይዘረጥጣላ ችግር አለበትና እሺንና ዳረፍ ባረፍ በስምሽ ማን ነው መርሲ ና M-A... Big mistake. My name is Mercy. Mercy. Everybody to see. We don't care. Everybody to see. La-la-la-la-la. Ah-ah-ah. Ale nyalis. English is nyami saath ni. La-la-la. Go to see taiye kya. Saai cha wut. Yam nam malalem. Innaat inna baati shiyat no misarot. Safari shiyat no. ሻጎለ ሻጎለ ከየቦሌ ልጅ ከባት ልጅ ሰዓት ልጅ ላላጎተ ኖ አም ሊቪንግ ሻጎለ ኢን ሰት ልጅቷ የቀብተጣ ቀብጠ ቴሌቪዥን ላይ ግሩ አንሰክላለች ማይኔ እናቱ የቦሌ ነው ሻጎለ ሻጎለ አልኩ ሻጎለ ስትሎ አይ እናቴ ሻጎለ ወነሽ ቴሌቪዥኑ ላይ ግሪሽ ነሰቀልሽ ቦሌ ብትሆኝማ አማረ ማሞ ላይ ነው የምትሰቀው Excuse me አንቺ አማዳም ጥቁር ፍቅርን ልበት ግሪሽና ወርጂ እረታይ ግሪሽና ወርጂ ብሉ እንግዳ ዘርጠጥ አርጎ መጨረሻ ታሪኳን ያከናን ቦላ ሶላ ጫምላቀናት ሜርሲ እንግዲህ አንዳንዴ ቀበጥ ማለት ሸርተት ማለት ሲያምረን እናስገባት ቆንጆ ልጅ ናት ማለት ነው በዚያ ከታሚ ዋ አርማቻቻችን አሪፍ ጊዜ ለደስተኛና ለጤናማ ህይወት ብዙ ጊዜ ሳቁ ያላችሁ ነው ብዙ ጊዜ ቀርበሉ ከሰው ብዙ አጠብቁ ጭንቀት ቀንሱ ምን ጊዜም ቀኑኑ ያኔ ደስታ
የግል ሀብቶ ይሆናል ወዳጆቻችን ወዶ ሀብታችን ጥበብ ነው ጠንካራው መሳሪያ ትግስት ነው ብርቱ መከላከያው እምነት ነው ዋናው መድኃኒት ደግሞ ሳቅ ነው ሳቁ ሳትሳቀቁ ተደሰቱ እሱ ነው ሀቁ ያለን ነው ወዳጆቻችን እንደ ጊዜ ከኛ ጋር አኮራርፋችሁ የተቀመጣችሁ አሉ አሁን ለምሳሌ እዛ ጥግ ላይ ታክሲ ላይ ያለው ሰውዬ ሂሳብ እየተባለ ነው ሰውዬ ሂሳብ እያለ ሲያጣድፎ ምን እንዳለ ታጋ ተረጋጋ እንጂ ልትወርድ ነው እንደረዳታለ እና እንዳትሳቀቁ ለማንኛውም ዘናፈታ በሉ ሆዷን እንዳላመማት እኛ በምን እናቃለን በኤምአርአይ ካልታ ያላት ሆዷን ደግሞ ገብታ ታይታ ምን ነገር ከሌለባት ይህን ጭንቅላ መንፈሷን ዝም ብሎ ከጨናቃት ዳላ ኮኔክሽን ትግባት ዘዶ ነው የሚያክማት ድርሹ ነው የምታክማት ኦሊን ሆነ ማክማት እንደተለመደው ነው ዳቦ ቤት ለውጥን ለውጥ ኦሊ ዘርፍ ቀይር ያለው እያለ ነው የኦሊን ታሪክ ሰምተሻል አልሰማሁም ምን ሆነ ነው የሚያልብህ አሉት ማለት ትምህርቴን በፔር ታይም ነው የምማረው እኔ ያው ዳቦ ቤት ነው የምሰራው አይዞ የምታጠናው ምንድን ነው ሜዶ አይፍሬ ያው ነው እዛም ዳቦ ቤት ሰው ሌላ ታሪክ ላይ ገብቶ እኔ ስለምበላው ዳቦ ነው ማውራ አባቴ ሌላ ነገር ነው ደስ ይላል